ክቡራን የዩቲዩብ ተከታታዮቻችን እንዴት ናችሁ? ዛሬ የማቀርብላችሁ የኢትዮ ቴሌኮም ኔትወርክ ከ3G ወደ 4G አውቶ ስለሚቀያየሩ ስልኮች የተለቀቀው ኔትወርክ ብዙ አይሰራም። ሶ እሱን እንዴት መቅረፍ እንችላለን ወይም አስተማማኝ 4G ሆኖ ያለመቆራረጥ እንድንጠቀሙ ምን ማድረግ ይኖርብናል፣ ምን አይነት አፕሊኬሽን መጠቀም እንችላለን የሚለውን አሳያችኋለሁ። ተከታተሉ። በመጀመሪያ ስልካችሁ ላይ የተለያዩ ኦፕሽኖች ይኖራሉ። አንዳንድ ስልኮች 3G ይኖራቸዋል፣ አንዳንድ 2G ይሰራል፣ አንዳንድ ደግሞ እስከ 4G። ይሄ ማለት የስልካችሁን ሴቲንግ ከላይ ታበሩና ወደዚህ ሞባይል ኔትወርክ የሚለው ላይ ትገባላችሁ። ሞባይል ኔትወርክን ስትከፍቱት ሪኮመንድድ የሆኑት አለ፣ ፕሪፈርድ ኔትወርክ ታይፕ የሚለው ላይ እዚች ጋር ትመጣላችሁ። እዚች ጋር ስትመጡ እነዚህን ማግኘት ይቻላላችሁ። ለምሳሌ የእኔ ስልክ 2G አለው፣ 4G አለው፣ 3G አለው። ስለዚህ አብዛኛው አሁን የተለቀቀው ኔትወርክ እና ከፍተኛ የኢንተርኔት ፍጥነት የሚኖረው 4G ከዛም 5G 5G እያለ ይቀጥላል ማለት ነው። ስለዚህ የተሻለው ከነዚህ 4G ሪኮመንድድ ነው። ነገር ግን 4G ሪኮመንድድ አድርጌው አሁን እንደምታዩት የኔ ስልክ ኢንተርኔት ኦፕሽን ያለው ሲም ዋን ላይ ነው ያለው። ሲም ዋን ላይ እንዳለ ሆኖ ግን ለእኔ ዳታ በጣም አይፈጥንልኝም። 4G ሪኮመንድድ አድርጌዋለሁ ከዚህ ሲም ዋን ላይ ነው። አሁን ምንድን ነው አውቶ ወደ 3G ይመለሳል ነው። ሲም 4G አድርገ ነው ራሱ ደግሞ አይሰራም ነው። አብዛኞቻችን ስልክ ከ3G በተለይ ወደ 4G ያደጉ ስልኮች ኢቭን 4G ሲም አውጥተን በጣም ዊክ ይሆናል። እሱን የሚቀርፍ አፕሊኬሽን እንዴት እንደምናደርግ የመጀመሪያው ሜተዳችን በአብዛኛው በስልካችን ብቻ 4G አድርገን የማይመለሱ ስልኮች አሉ። አውቶ አድርገው የሚሰሩ እነሱ ጥሩ ፍጥነት ያላቸው ስልኮች ይኖራሉ። ሌሎቹ ግን በተለይ አይቴል፣ ኢንፊኒክስ፣ ቴክኖ በአብዛኛው ዊክ የመሆን ኔትወርክ ላይ ያላቸው እና እነዚህ ስልኮች ሌላ አፕሊኬሽን በመጫን ልንቀርፈው እንደምንችል የሚያሳይ ቪዲዮ ነው። ተከታተሉ። ምንድነው የምናደርገው? ከዚህ እንወጣና ፕሌይ ስቶር ላይ እንገባለን። ስልቻችን ብን ላይ ፕሌይ ስቶር ላይ እንሰራለን። ፕሌይ ስቶር እዚች ጋር እንገባና ዳታችንን ካበራን በኋላ እችን አፕሊኬሽን እናወርዳታለን። የተለያዩ አፕሊኬሽኖች ናቸው ያሉት። ከእነሱ 4G ሊድስ ክቡራን ተመልካቾቻችን፣ አሁን ደግሞ ሪከርድ ማድረግላችሁ እንዴት 4G አፕሊኬሽኑ ኮኔክት ስታደርግ ወይ ፓስ ሲል ማየት ነው። አሁን ፊክስ ለማድረግ ስለሆነ እንትን ያለው የተቸገር ነው። 4G እንዴት ፊክስ እንደምናደርገው አሁን 4G ላይ ይችኛዋ ፓስ እንዴት እንደምትል ነው። ፎርጂዋ ኤልቲ 4G ኤልቲ ብለነዋል። ይሄ ግን ፓስ እንዴት ማለት አለበት የሚለውን እናያለን። ለምሳሌ እችን ተመልከተው። ክሊየንት ኤችቲፒ ክሊየንት ቴስት የምትለው ፓስ አለች። ስለዚህ ከዚህ በኋላ ይህ አፕሊኬሽን በስልካችሁ መውጫ ሳትዘጉት መውጣት ነው። ከዛ በኋላ ሆስት ኔሙን አግኝቷል፣ ፓስ ብሎኛል። እንደገና ክሊየንቱ ፓስ ብሎኛል። ስለዚህ አስሮታል ማለት ነው፣ ስልኬን አስሮታል ማለት ነው። ስለዚህ እንደዚህ ያደርጋችሁ ኢንተርኔቱ እንዴት ፓስ እንደሚል በዚህ መልክ መስራት ትችላላችሁ። ፋይፍጂ የሚላለ ከእነሱ 4G እና አባቢ ሆነው ፋይፍጂ እና 4G አማራጭ ያላቸውን እነዚህን አፕሊኬሽኖች እንከፍታቸዋለን ማለት ነው። ይችን ሰርች አድርገን እናመጣለን። እዚህ ሰርች ባኑ ላይ 4G ብለን ሰርች ካደርግለን፣ አሁን ተከታተሉ። 4G ኤልቲ ለምሳሌ ፎርስ ኤልቲ የሚል የኔ ያለ የወረደ ኦልሬዲ ስላወረድኩት ስቴፑን ተከተላችሁ ከዛ እንደምታወርዱት ያው ለማሳየት ያክል ነው። ደን 4G እንከፍታለን። ከዚህ 4G አፕሊኬሽን ዋን ስንከፍታት እንደዚህ አይነት መልክ እንትን ይመጣልናል። ይሄ ይመጣልናል። ይሄ ኢንተርፌስ ሆኖ የአፕሊኬሽኗ እንደከፈትናት የሚመጣልን ይሄ ነው። ስለዚህ ምንድን ነው የሚለን? እዚህ 4G ፎርስ ኤልቲ የምትለውን እሷን እንነካለን። እሷን ስንነካ እነዚህ አራቱ
ኦፕሽኖች ይኖራሉ። ሜትር ዋን፣ ሜትር ቱ፣ ሜትር ስሪ፣ ሜትር ፎር አድቫንስ ሴቲንግ ብሎ የሚገልጸዋለ። እሱም ከነዚህ አሁን የተሻለው እና ምን ከፍተው የቱ ነው? ስልካችንን አንድሮይድ የሚለው ላይ እንሄድና አንድሮይድ ስንት ነው የኛ? አንድሮይዱን ማወቅ አለብን። አሁን የእያንዳንዳችን ስልክ አንድሮይድ ቨርዥን አለው፣ ይሄኛው ፓርት ማለት ነው። ይሄኛውን ማየት ትችላላችሁ። እዚህ ላይ የኔ ለምሳሌ 10 ነው። ስለዚህ ይሄኛው ይጠቅመናል። ይሄ ለምን ይጠቅመናል? ለዛ አንድሮይዳችሁ የስልካችሁ ስንት ነው የሚለውን እናያለን። ስለዚህ እሱን ስለምናይ ምንድን ማድረግ ያለብን? አንድሮይዳችን ከስልካችን እናያለን። ለምሳሌ እኔ 10 ነው። አሁን ወደ አፕሊኬሽኑ አልመለስ ነው፣ ተከታተሉ። ሜተድ ዋን እንዳልኳችሁ ሜተድ ዋን የሚለው 11 ከሆነ ይሄን ሜትር ተጠቀሙ ይላል። ሜትር ቱ ደግሞ አንድሮይድ የስልካችሁ ማለት አንድሮይዱ ከ11 በላይ ወይም አባ 11 ከሆነ ይሄን ተጠቀሙ ይላል። ሜተር ሲዲ ሜተር ስሪ ደግሞ ሌጋሲ የሚባለውን ታይፕ አድቫንስ ሴቲንግ ወደ ታይፕ በአብዛኛው አሁን የማሳያችሁ አንድሮይድ ከ11 በላይ እና በታች ሲሆን ሜተድ ዋን እንጠቀም። ለምሳሌ የኔ 10 ስለሆነ በዚህ ነው ላሳያችሁ የምችለው። አሁን ይሄን እንደከፈትን ቀጣዩ ስቴፕ ከላይ ያበራ ነው ሁለት ሲም ወይ ከዛ በላይ ካላችሁ ሲሙን ትመርጣላችሁ። ማለችን ምትለ ሰሌክት ፎን ኢንዴክስ ማለት ፎኑ የት ነው ነው። አሁን ለምሳሌ ባይ ዲፎልት የመጀመሪያ ስንከፍተው ፎን ዜሮ ይላል፣ ሲም ዋን እንደማለት ነው። እኔ አሁን ኦን ያረኩት ከዚህ ደግሞ ሲምቱ ነው። ሲምቱን እንዴት መቀየር እንደምችሉ ለማሳየት ብዬ ነው። አሁን ይሄኛው የመጀመሪያው ላይ አሁን ፎን ነምበር እሱ በዲፎልት ያመጣልኝ ፎን ነምበሩ የሳፋሪ ኮሙን ነው ያመጣልኝ። እኔ ግን ኢትዮ ቴሌኮምን ነው መጠቀም የምፈልገው። ስለዚህ ፎን ዜሮ የሚለው ሲሟ እንደማለት ነው። የኢትዮ ቴሌኮሙ ደግሞ ሲምቱ ላይ ስለሆነ ያለው ሲምቱን ከፍተዋለሁ። እንደ ህግ ሲምቱ አሁን ኢትዮ ቴሌኮሙን ሊያመጣልኝ ነው። ምን ምን ይለናል ለዚህ ላይ አይኤምዩን እዚህ ጋር ያመጣዋል። ዘንድ ወደ ታች ወረድ ብላችሁ ዳታ ሴንት ኮኔክተር ነው ይላል። ዳታ ሰርቪሱ ኮኔክተር ነው ይለናል። ቮይስ ሰርቪስ ኢን ሰርቪስ ነው። ኢን ሰርቪስ ነው ማለት ኢንተርኔቱንም ከፍቶ መደዋወልም ይቻላል ነው። አንዳንዶቹ አፕሊኬሽኖች ይሄን ይዘጉታል። ምኑን? ቮይስ ሰርቪሱ። ሌላ ሰው ስልካቸውን ኦፍ ኢንተርኔት ይጠቀማቸው ሌላ ሰው ሲደውል አውት ሰርቪስ ካለን ወይም ከሰርቪስ ውጭ ሊያደርጉት ይችላሉ። የተለያዩ አፕሊኬሽኖች ናቸው ያሉት እነዚህ ፎርጂ ፋይፍጂ የሚሉ አፕሊኬሽኖች ይህንን ከሰርቪስ ውጭ እንዳትደዋወሉ ሊያደርጋችሁ ይችላል። ያንን እንዴት እንደምታጠፉት ኮሜንት ላይ የተቸገርታችሁ ኮሜንት ላይ ጻፉልኝ። በሱ እኔ ሌላ ቪዲዮ ሰራላችኋለሁ የምትቸገሩ ልጆች። አሁን ወደ ቪዲዮ እንሄድ። ኔትወርክ ታይፑ ኤልቲ ነው የሚያደርገው። ኤልቲ ወይም ፎርጂ ፊክስ ስለሚያደርግልን ይሄ አድቫንቴጁ ምንድን ነው? ፎርጂውን እንዳይቀያየር ነው የሚያደርግልን። ፎርጂው አልተቀያየረም ማለት ደግሞ ያልተቆራረጠ ኔትወርክ ነው የሚመጣልን። በደንብ መጠቀም ይችላል። አሁን ቀጣው ስቴፓችን እዚህ ጋር ምን ምን አድርገናል? ፎን ሲሙን ቀየርንለት፣ ወደ ሲምቱ አረግ ነው። ፎን ዚሮ ማለት ሲሟን ነው። ፎን ዋን ማለት ሲምቱ እንደማለት ነው። ከዛ ቀጣዩ ስቴፕ እንወርድና እዚች ጋር ሴት ፕሪፈር ኔትወርክ ታይፕ ይቺ ማለት ከቅድም ስልካችን ላይ ያየናት ለምሳሌ እዚህ ጋር ኔትወርክ ኤንድ ኢንተርኔት የሚለው ሞባይል ኔትወርክ እዚህ ላይ ፕሪፈር ኔትወርክ ታይፕ የምትፈልገው በሆናችን ፎርጂ ነው። ስለዚህ እዚችኛዋም አፕሊኬሽን ላይ ፎርጂ ደግሞ ኤልቲ ኦንሊ ኤልቲ እናደርገዋል። ፊክስ ፎርጂውን እዛ እንትን ብለናል፣ በዚህ ደግሞ እናስረዋለን ማለት ነው። ፊክስ እናደርገዋለን። ፊክስ ስናደርገው ነገራችን ያመጣል። አሁን በዚህ ኦንሊ ኤልቲ እንለዋለን ማለት ነው። ከዚህ በኋላ ምንድን ነው አሁን ፊክስ መሆኑን የሚያሳየን ምንድን ነው ነው? አሁን ይሄንን ካደርግ አሁን ስቴፖቹን አይተናል። ግን ይሄ አፕሊኬሽን ፎርጂውን ፊክስ አድርጎ እንዳይቀያየር፣ ከፍ ዝቅ እንዳይል፣ ወደ ስሪጂ ፎርጂ እንዳይሆን ምንድን ነው እንትኑ ነው። ይችን ነው ቴስት የምናደርገው። ረን ፒንግ ቴስት የምትላለች ፒንግ ቴስቷን እናያለን። ለምሳሌ የመጀመር ሆስት ኔሙን ይሄ ነው። ፒንግ ቴስት ሆስት ኔም ይሄኛው ነው። ከዛ ክሊየንት ቴስት የሚላል ይችን የመጀመሪያውን ቴስቷን ስንነካት አሁን ምንድን ነው ያለ ከታች ፌል እያለኝ ነው። ይሄኛው ፓስ ማለት አለበት። ክሊየንት ታይፕ ፓስ ማለት አለበት። ፓስ ሲል ኔትወርካችን ምን ሆነ ማለት ነው? ኮኔክት ሆነ ማለት ነው። ስለዚህ በዚህ መልክ እንትናችንን ኔትወርካችንን እናስራለን።
ከዛ እቺ ክላይንት ፓስ ካለችልን ኔትወርካችን ፊክስ ሆነ ማለት ነው። እንደዚህ ያደርገን ያልተቆራረጠ ኔትወርክ እንተራለን። አሁን ይሄን እዚች ጋር ምንድነው የሚለው? ፌል ነው የሚለው አይደል? እያያችሁ ይሄ ፌል አለ፣ ይሄኛው ፌል አለ፣ እቺኛው ፌል አለች። ስለዚህ እንትን አላለውም ኮኔክሽን ወይ ዳታችን ዳታ የለውም ወደ ኢንተርኔት ጆይን አላደረገም። አሁን የኔ ለምሳሌ አሁን ሳንቲም የለውም ወይ ፓኬጅ አልገዛውም። ለዛ ነው ፌል ያለን። ፌል እንዴት ፓስ እንዴት እንደምትል እኔ እንግዲህ ዳታ ያለው ሲም እናብራና እሱን ላሳያችሁ። ፎርጂ ላይ እቺኛዋ ፓስ እንዴት እንደምትል ነው። እቺኛ ፎርጂዋ ኤሊቲ ፎርጂ ኤሊቲ ብለህ ነው። ይሄ ግን ፓስ እንዴት ማለት አለበት የሚለውን እናያለን። ለምሳሌ እቺን ተመልከቷ። ክሊየንት HTTP ክሊየንት ቴስት የምትለው ፓስ አለች። ስለዚህ ከዚህ በኋላ ይሄ አፕሊኬሽን በስልካችሁ መውጫ ሰዓት ዘጉት መውጣት ነው። ከዛ በኋላ ሆስት ኔሙን አግኝቷል፣ ፓስ ብሎኛል። እንደገና ክሊያንቱ ፓስ ብሎኛል። ስለዚህ አስሮታል ማለት ነው፣ ስልኬን አስሮታል ማለት ነው። ስለዚህ እንደዚህ አድርጋችሁ ኢንተርኔቱ እንዴት ፓስ እንደሚል በዚህ መልክ መስራት ትችላላችሁ።